መጽሐፉን ከነፃ ኤሌክትሮኒክ ቤተ መጽሐፍት ሮያል ቤካም ምጥብስ እናመሰግናለን ሁሉም የጸሐፊው መጽሐፍ ትጥብስ ሮያል ቤካም ህድሞ ተመሳሳዩ መጽሐፍ በሌሎች ቅርጸቶች ሽድብስ ህድሞ በማንበብ ይደሰቱ ታቲያና ሌቤዴቫ ክፍል አንድ በኪየቭ ውስጥ የደረት ዛፎች አበቀሉ አየሩ በሙቀትና በአቧራ ተሞልቷል ደካማ ንፋስ ከሙቀት አላዳንም ነገር ግን ቀጭንና ረጅም እግር ያለው ብሬን ጸጉሩን ብቻ ጣበቀ በመንገዱ ላይ ፈጣን የብርሃን እርምጃ ይዛ መኪኖች በችሁት ይንጫጫሉ በግራ በኩል ፓርኩን ዘረጋውና ቦግዳና ወደ ውስጥ ገብታ በአንዱ ጥላ ጎዳና ላይ መንገዷን መከተል ትችል ነበር ነገር ግን ዘና ለዝምታቸው ለሰው አልነበረም ፈጣን የህይወት ፍጥነት እንዲሰማት የበረራ ሞተሮችን ችኋት ለመስማት ትወዳለች እስከ ፓርኩ መጨረሻ ድረስ ሮጦ ወደ ግቢው ለመግባት ይቀራል እና እዚህ ከቀድሞ ጓደኞቿ ጋር ነች ዛሬ እንኳን አልረፈደችም አብዛኛውን ጊዜ በስራ ቦታ ትቆይ ነበር ያላለቀ ማረም ሰበር ዜና ለነገው ጥየት መዘጋጀት እና ዛሬ ምንም አስገራሚ ነገር አላመጣም በግንቦት ውስጥ በፍጥነትና በስንፍና አለፈ በቴሌቪዥን ዓለም ሁሉም ነገር የተረጋጋና እንዲያውም አሰልቺ ነበር ቦጎዳና ደረጃውን ወደ አራተኛው ፎቅ በረረ በዚህ አፓርታማ ውስጥ በየሮ ብሮብ ከጋዜጠኝነት ፋኩልቲ ጀምሮ የሚያውቋቸው ስቤታ እና ቦሪያ የተባሉ ጥንዶች ጓደኞቻቸውን ለፖከር ጨዋታ ይሰበስባሉ በሮቻቸው ለሁሉም ለሚያውቋቸውና አንዳንድ ጊዜ ብዙም የማይታወቁ ነገር ግን እና ደስተኛ ሰዎች ነበሩ አሁን ከአንድ ሰው ጋር አስተዋውቃቸዋለሁ ስትልስ ቤት ጋር በሹክሹክታ ተናገረች የእኛ ጀግና ወደ አፓርታማው እንድትገባ ፈቀደላት ቦግዳና ፈገግ አለና የኮንቨርስ ዳንቴል መፍታት ጀመረ ጓደኞቿ የወንድ ጓደኛ ለማግኘት ለረጅም ጊዜ ሲሞክሩ ቆይተዋል ግን በጣም ከባድ ስራ ነበር አንዳንድ ጊዜ ቦግዳና ከአንድ ሰው ጋር ቀጠሮ ለመያዝ ትሄድ ነበር ነገር ግን ከብስጭት በስተቀር ምንም አልተሰማትም ወደ ኩሽና ገባች ከቦሪት ትከሻ ጀርባ ሰማያዊ አይኖች እና ፈካ ያለ ባንግ ያለው ወጣት በትኩረት ይመለከታታል ሄ ሄ በደስታ ጮኸች አቸብችቡ አቸብችቡ ከፍተኛው አምስቱ ሁለት ጊዜ ጮኸ የሌሎች እንግዶች ድምፅ እና ሳቅ በክፍሉ ውስጥ ቀድሞውኑ ተሰምቷል ስቤትካ መነጽርን ጨመቀች ስሜሳሻ በኋላለው አለ ሰው ብሎ በዚህ ሁሉ ላይ ለመጮህ እየሞከረ ሳሻ በሀያዎቹ መጀመሪያ ላይ አማካይ ቁመትና ዘንበል ያለ ይመስላል በግልጽ አፍሮ ነበር ቦግዳና ከቲቪ ሰዎች አንዱ እንዳልሆነ ወዲያውኑ ግልጽ ነው ሲል አሰበ የት አገኙት ስለዚህ አስደናቂ ቦታ ማን ነገረ አዎ ጓደኞቼ ጋበዙኝ ሲል ትከሻውን ወደ አፓርታማው ባለቤቶች አቅጣጫ እየነቀነቀ መለሰ ሳንያ ዘመዴ ከሩሲያ ነው ቦሪያ አወጣች። ከቮልጎግራድ ሲል በድፍረት አስገባ እንደ እውነቱ ከሆነ እሱ ቆንጆ ነበር ትክክለኛዎች ውስጥ ባሕርያት የሚያማምሩ ከንፈሮች ጥርሶች ያሉት ነጭ ግርፋት ደግ የዋህነት ጉቦ ወዳጅነት እናት ሀገረ ትልቅ ቦጎዳና አስታወሰ አዎ ሳሻ ራሱን ነቀነቀ እስካሁን የእኛን አይተሃል በእርስ ውስጥ ስንት ሜትሮች አሉ እንደ ጋዜጠኛ ቦግዳና ብዙ ጥያቄዎችን ጠየቀ ሰማኒያ የቡድሃና የነጻነት ሐውል ጥቂት ቅርጻ ቅርሶች ከላይ ያሉት ግን አምስት ሜትሮች ብቻ ናቸው እና ከዛም ለቆመበት ግዙፍ መደገፊያ ምስጋና ይግባውና ሰውየው ተነሳና እጆቹ በብቸኝነት በትሸርቱ መቸናነቅ አቁም እና የእኛ በአቶብስ ቻይና እናት ለምን ያህል ጊዜ ነው ታስታውሳለህ ስቤት ቦር ቡግዳና ዙሪያውን ተመለከተ እና ሰዎቹ በኩሽና ውስጥ እንዳልነበሩ አየ እሺ አሁን ጉግልን እናድርግ ስልኳን ከቦርሳዋ አውጥታ ለጥያቄዋ መልስ መፈለግ ጀመረች ምን ተጠጣለህ ወይን ጭማቂ እና አዎ ቡና ብዙውን ጊዜ ሊትር ነው ብላ ሳቀች ስትሮክ የደንብ ፊት እንቅልፍ ማጣት አይ አልሰማሆም ኦ ካሞን አሰልቺ አትሆኑ በእውነቱ ኔ ደፋር ሄ አታለልከኝ ብሎ ቦግዳና በድንገት ጮኸ ስልኩን እያየ ሳሻ ተነሳ እና በጂንሱ ላይ ወይን ሊፈስ ነበር እናት አገራችን ከፍ ያለ ነው እሷ ሁለት ሜትር ሊሆን አይችልም እስኪ ያለው ሳሻ ስልኩን በጥንቃቄ ወሰደ እና ለተወሰነ ጊዜ በጥንቃቄ ማያገሱን ተመለከተ ስለዚህ እኔ በሰፊው እያብራራው ነው ሲል ጀመረ ብለ አትሁን እሱም በሰፊው ፈገግ አለ 102 ሜትር ይህ ከእግረኛ ጋር ነው እና ቅርጹ ራሱ 62 ነው አ ሩሲያውያን ያላችሁ ሁሉ ትልቁ ነው ቦግዳና ሳቀ የነጻነት ሀውልት ለምን ታሳቢ እንደሚያደርግ አላውቅም አለ ማንበቡን ቀጠለ ከዚያም ከሐውልቶቻችን ያነሰ ነው እና ሙሉ ለሙሉ የተለየ ክደም ተከተል ተገኝቷል የኛ ከፍ ያለ ነው አይ አሁንም የእኛ ነው ደህና አንተ ደገብ ነህ እነሱም ሳኩ ለመጎብኘት መጥተዋል እኔ ግራፊክ ዲዛይነር ነኝ እዚህ እንድሠራ ተጋበዝኩ የአይቲ ኩባንያ ለምን ያህል ጊዜ ለአንድ አመት በትክክል እና ከዚያም እናያለን ሳሻ ትሻውን በማወዛወዝ ቦግዳናን ተመለከተ ስለዚያ መልክ የሆነ ነገር ዞር እንድትል አድርጓታል በመጀመሪያው ስብሰባ ላይ መሆን ከታሰበው በላይ እንደ እንደተመለከተችው እሱ ምናልባት በጣም ክፍትና ግልጽ ነበር ቦግዳና ወደ ኩሽና ውስጥ ዞር ብሎ ተመለከተ ነገርን ምንም ላይ ማተኮር አልቻለም በጣም ሙቃት አለች ከዚያ በኋላ ወደ መስኮቱ የዳ ክፈት ወረወረችው የጸዳይ ምሽት ትኩስነት ወደ ኩሽና አስገባች የሌላ ክሽታ ሌላ ጣፋጭ አበባ ቾ ሳሻ ደግሞ ወደ መስኮት መስኮቱ ይዳለች ከታች አረንጓዴ ተክሎች መሬቱን ጥቅጥቅ ባለ ድንኳን ሸፍነዋል ቦግዳና ከሁለት ሳምንታት በፊት ሁሉም ነገር እዚህ እስከ ገበያ ድረስ በሌላ በኩል ይታይ ነበር እና አሁን ቅጠሎቹ እየዘጉ ነው እና ቤቱ በፓርኩ ውስጥ ያለ ይመስላል ብለዋል ቦግዳና ግንቦት 2013 ጸጥታ የሰፈነበት ነበር ሳሻ እና ቦግዳና የ25 ዓመት ልጅ ነበሩ ወጣት ነበሩ እና የመለወት ህልም ነበረው ቦግዳና በትልቅ መተንፈስ ጀመረ እንደ ክረምት ከአየር ማረፊያ በድንገት ወደ ደቡብ ይዞት ደረሰች ከአውሮፕላኑ ወርጄ በድንገት በደርዘኖች የሚቆጠሩ ሞቅ ያለ ደማቅ ማዕዛዎች እና የባህሩ ጠረን ተሰማኝ አይኖቿን ዘጋች ትላንትና ያሽታ ሊሆን ይችላል ግን አልተሰማኝም ሳሻ ቦግዳናን ለማየት ሄደች ምሽቶቹ አሁንም ከስቃዛ ነበሩ ከስቃዜ ከጊዜ ወደ ጊዜ ጀርባ ይወርድ ነበር ሳሻ እና ቦግዳና በመንገድ ላይ ቀስ ብለው ወደ አውቶቡስ ማቆሚያው ተራመዱ ጥቁር ጥላዎች እና ደማቅ መብራቶች እስኪለያዩ ድረስ ደቂቃዎች ተቆጥረዋል ቦግዳና ቾክ ብላ ተናገረች እና እጆቿን በሰፊው አወዛወዘች የጥንካሬ ማሻቀብ ተሰማት ሳሻ በተቃራኒው ጸጥታ እና አሳቢ ሆና በቀልዶቿ ሳታገኝ ፈገግ ብላለች ስልክ ቁጥሮችን ወደ አውቶቡስ ማቆሚያው ሲቃረቡ ሐሳብ አቀረበ ኤም ቡግዳና ተሳበ የራሶን የወስኑ እኔ ጽፈዋለሁ እና ከዚያ እኔ ራሴ ደውልሃለሁ በሰፊው ፈገግ ብላለች ሳሻ ስልኳን እየፈለገ ኪሱ ውስጥ ገባ የኪየፍ ቁጥሩን እስካሁን አላስታወሰም በመጨባበት ሰነባብተዋል አውቶቡስ ተንከባለለና ጥቁር ጸጉር ያላት ልጅ በበሩ ላይ ተንቀጠቀጠች በቀላልልክ እንደ ወፍ ወደ ውቧ የምሽት ከተማ ትልቅ የሆነ ቦታ ገባች አርብ ከምሽቱ 6 ሰዓት ላይ ቦግዳና በፓራሹት ለመዝለል ወሰነ ፍላጎቱ በድንገት መጣ በቢሮዋ ካፍቴሪያ ውስጥ ቡና እየጠጣች ከአንዱ አዘጋጆች ጋር እየተወያየች ነበር እሱም አንዳንድ የአሜሪካ ፊልም የተኩስ ታሪክ ነገራት በአንዱ ትዕይንት ላይ ጀግናው ከትልቅ ከፍታ ላይ መውደቅ ነበረበት ስቶንትማን ልምድ ያለው ቤዝ ላይ ነበር ከአውሮፕላኑ ዘለለ በነፃ ውድቀት ተቀርጾ ነበር እና በጣም ወሳኝ ርቀት ላይ ወደ መሬት ሲጠጋ ብቻ ፓራሹቱን ከፍተው ቀለበቱን የሚጎትትበት ጊዜ በደረሰበት ወቅት በሬዲዮ ተነገረው ነገር ግን የግንኙነት ችግሮች ነበሩ እና ስታንትማን ከ200 ሜትሮች ከፍታ ላይ ወደ መሬት ወድቋል እንደ ዕድል ሆኖ በበረዶ ተንሸራታች ውስጥ ወደቀ አከርካሪውን እና በካታይ የጎድን አጥንቱን ሰበረግን ተረፈ ነገር ግን ክፍሉ ተቀርሶ በመጨረሻው የፊልሙ ስሪት ውስጥ ተካቷል ፊልሙ ስለምን ነበር ስለ ጦርነት ቦግዳና ስለ ጦርነቱ የቆዩ መጻሕፍትን እውዳለሁ የእብድ በረራው ታሪክ ቦግዳናን በጣም ስለማረከችው ወዲያውኑ የቻይካ አየር መንገድ አድራሻዎችን አድምታ ደውላ መዝለል አዘጋጀች ያንን የነጻ ውድቀት ስሜት ልለማመድ እፈልጋለሁ ተረዳች ከብዙ ቀናት ዝግጅት በኋላ በአስደሳች ደስታ ሜዳ ላይ ደረሰች በሆዴ ውስጥ ጣፋጭ መጎተት ነበር እጆቼ እና እግሮቼ በማተፊያዎች ላይ እንዳሉ መዘመር እና መብረር መብረር እና መዘመር ፈልጋለው በወግዳና በመጫወቻ ስፍራው እየሮጠ ሌሎች ልጃገረዶችን ከበቡ የጂምናስቲክ እንቅስቃሴዎችን አድርጓል ሄ በክልቡ በደመና ውስጥ እንሆናለን እንደ ወፍንበር ካሞን ብላሳቀች አየሩ ረፍት አጥቶ ነበር ከጊዜ ወደ ጊዜ ደመናዎች ይገቡ ነበር ነፋሱን መንፋት ይጀምራል በአስተማሪው አይኖች ውስጥ ጥርጣሬና ጭንቀት ፈሰሱ መሳሪያውን እና ፓራሽቶችን ለረጅም ጊዜ መረመራ የመጨረሻውን መመሪያ ሰጠ እና ደመናው በመጨረሻ ከአድማስ በላይ እስኪያዝ ጠበቀ ቦግዳና ቀልትፉን ዘለውም ውሁዳት ቴኮኑን ሰማዩ ከክብደቷ ጋር አንስተዋለች ከታች አረንጓዴ ሜዳዎች ሜዳዎች ጥቁር ከተማ ተከፍቷል ወደ ቀኝ ሉክ ቦግዳና በህዋ ላይ የምታንዣው መስሎ ነበር እና ከዚያ በኋላ ብቻ እየበረረች ያለችበት ፍጥነት ተሰማት ለመጮ አፏን ከፈተች ና አነቀችው ምንም ፍርሀት አልነበረም ልቤ ብቻ በአሰቃቂ ሁኔታ ይመታ ነበር እናም መፍሰሱን ያቆመ መሰለ እና በደም ስሬ ውስጥ ተጠመጠመ ቦግዳና የፓራሹቱን መክፈቻ እስከ መጨረሻው ደቂቃ ድረስ አቁመው እንደ በምንም ነገር አይታሰርም እሷ ብቻ እና አለም ምድል እየቀረበች ነበር የተዘረጉ እጆቿ ይህንን ፕላኔት ለማቀፍ ፈለጉ ቦግዳና ሰዎችን ትወድ ነበር በማንም ላይ ጉዳት ፈጽሞ አልፈለገችም ህይወቷ ብሩህና ግልጽ ግልጽ አሁን እንደወጣችበት አየር ነበር እሷ የነዚያ ጥቂት ሰዎች ነበረች ቦግዳና ፓራሽቷን ዘግይቶ ከፈተች በነፋስ ተነፍሳለች እናም በመሬት ላይ ያለው ተጽዕኖ ጠንካራ ነበር ረዣዥም ቀጭን አጥንቶቿ ሊቋቋሙት አልቻሉም ቦግዳና እግሯን ሰበረች አጥንቶ ሲሰነጠቅ ሰማች እና ወዲያው ድንገተኛ ህመም ወደ ችንክላቷ ላይ ወጋት እግሮቿ ተውጠው መሬት ላይ ወድቃ ወደ ቀች እና በጠራ ሰማይ ስርተኛ ና አልፎ አልፎ ነች ደመናዎች ባሉበት ና ላለመንቀሳቀስ ሞከረ ባለ ብዙ ቀለም ፓራሹት ቀስ በቀስ ከእሷ ራቅ ወዳለ ቦታ ወረዱ ከማለዳው ጤዛ እርጥብ ሳሩ ወደፊቱ ወጣ የዱር ህመም በመምታት በመላው ሰውነት ላይ ይመስላል ቡግዳና ላለማቃሰት እርሶቿን አንኳኳ ትልቅ እስትንፋስ ትንፋሹ ስለ አንድ ረቂቅ ነገር ማሰብ አለብህ በጎዳና በጦርነቱ የቆሰለች ወታደር እንደሆነች አሰበ በውጊያ ተለኮ ላይ ነበረች እና በጤት ተመታ እና አሁን ስለ ታላቁ የአርበኝነት ጦርነት ሄደን መፍሰስ በቀጻዛው መሬት ላይ ትተኛለች እና መጠበቅ ብቻ ትችላለች ለሷ ሲመቱ የራስዎ ሰዎች እንደሚመጡላት ስለምታውቅ ተረጋጋች ጠላትን ለመግደል መፈለግ ምን ይመስላል ብላሰበች እና አሁን መጥቶ መሳሪያ ከተቆመኝ ነገር ግን ፀሐይ በጣም ብሩ እና የጸደይ ሳር በጣም ጥሩ ማዕዛ ሲኖረው እንዴት ሞትን ይፈልጋሉ የዓለም ጦርነቶችን ለመጀመር የሰለጠነ የሰው ልጅ እንዴት ታውሯል ከሰባ ዓመት በፊት በዚህ ምድር ላይ ደም ፈሷል እንዲህ ዋሻለው እና እኔንም ይጎዳኝ ነበር ግን ከንቱነት ምን አይነት ከንቱ ነገር አንድ ነው የዓለም ጦርነቶችን ለማዘጋጀት ከሰባ ዓመት በፊት በዚህ ምድር ላይ ደም ፈሷል እንዲህ ዋሻለው እና እኔንም ይጎዳኝ ነበር ግን ከንቱነት ምን አይነት ከንቱ ነገር አንድ ነው የዓለም ጦርነቶችን ለማዘጋጀት ከሰባ ዓመት በፊት በዚህ ምድር ላይ ደም ፈሷል እንዲህ ዋሻለው እና እኔንም ይጎዳኝ ነበር ግን ከንቱነት ምን አይነት ከንቱ ነገር አንድ ነው ቦግዳና ወደ እሷ የሚሮጡትን የሰዎች ጩኸት ሰማች እንዴት ነ ከሁሉም በላይ አትንቀሳቀሱ ምን ተፈጠረ እግር አለች እግሬን ሰብሬ ያለው ከጥቂት ሰዓታት በኋላ ቀድሞንም ቤት ውስጥ ነበረች በካስት እስከ ጉልበቷ ዶክተሩ ቢያንስ ለአንድ ወር ያህል መልበስ ያስፈልገውታል እና ምናልባትም ተጨማሪ እግሩ አንድ ላይ እንደሚያድግ በጎዳና እንደዚህ ያለረጅም ረጅም የረፍት ጊዜ ኖሮት አያውቅም በድንገት ነጻ ጊዜ ታየምን ማድረግ አለበት አንድ በርቹማ ወደ ሶፋው ተጋብላ የታመመችውን እግሯን በላዩ ላይ ጣል አድርጋ የቲቪ ሪሞትን ነካች የታወቁ የቲቪ አቅራቢዎች ፊቶች በስክሪኑ ላይ ታዩ የሴቶች ቡድን ና የወንዶች ቡድን በምሁርነት የተወዳደሩበት የመዝናኛ ፕሮግራም ነበር ሁሉም ብዙ ተዝናናባቸው በጎዳና ትንሽ ተመለከተ ና ሰለቸኝ ተመልካች መሆን አልወደደችም ክፍሏን በሀዘን ተመለከተች በስተግራ በኩል ቁም ሳጥን የመጽሀፍት ክምር እና ሁሉም አይነት የሴት ልጅ ቆሻሻ ነበር በቀኝ በኩል በሰማያዊ ቱል የተሸፈነ የወለል ርዝመት ያለው መስኮት አለሷና ጓደኞቿ ከጉዟቸው ተመልሰው ያመጧቸውን የተለያዩ ከተሞች ስዕሎች ና ትናንሽ ሰኖች ከግድግዳው ላይ የተሰቀሉ የሮክ ዘፋኞች ፎቶግራፎች ወደፊት ከአንድ ዓመት በፊት ራሷ በዚህ ክፍል ውስጥ ትገና ሰርታለች ግማሹ ግድግዳ በሰማያዊ የግድግዳ ወረቀት ተሸፍኗል ሌላኛው ደግሞ በብርቱካን በሩም ብርቱካን ተቀባ ከሶስት ዓመት በፊት ከጋዜጠኝነት ፋኩልቲ ተመርቃ የመጣችበት ቤት ተከራይታ ነበር ከዚያ በፊት ከአባቷ ጋር እና እንዲያውም ቀደም ብሎ ከእናትና ከአባት ጋር ትኖር ነበር ነገር ግን ቦግዳና ስምንት ዓመት ሲሞላው ተፋቱ እናቴ ጣሊያን ለመኖር ተዛውረች አሁን እሷ ቀድሞውንም ጣሊያናዊ አግብታ ነበር እናቴ በሳምንት አንድ ጊዜ ወደ ቦግዳና ደውላ ዜናውን የነግሩ ነበር ይመስላል እማዬ ዩክሬን ናፈቀች ነገር ግን ስለሱ በጭራሽ አልተናገረችም ስለ ጓደኞቿ ዘመዶቿ ስለ ቲሞሽንኮ ና ያኑኮቪች ብዙ ጥያቄዎችን ብቻ ጠይቃለች ቦግዳና ስለ እነዚህ ሰዎች ምንም ነገር በግልጽ መናገር አልቻለችም ይህ እናቷን ያሳዘናት ካፈሰች በቀልድ ልጃን አሰልቺ ብላ ጠራችው ስለ ስራዎቿ ስለ ቀና ታሪኳ በስላክ አስተያየት ሰጠች አባቷን ሰላም ብላ ስልኩን ዘጋችው ቦግዳና ከአባቴ ጋር ጥሩ ግንኙነት ነበረው በወር ሶስት ወይም አራት ጊዜ ጠራት ምግብ አመጣ በአፓርታማ ውስጥ የሆነ ነገር አስተካክሏል አንዳንድ ጊዜ ወደ ምግብ ቤት ይጋብዛል ና ሁልጊዜም ለበዓል ስጦታ ይሰጣል እውነቱን ለመናገር ቦግዳና ስለ ቤተሰቧ ብዙ ጊዜ አታስብም ነበር አሁን ብቸኝነት ብቻ ነው ቦግዳና ስለ እነዚህ ሰዎች ምንም ነገር በግልጽ መናገር አልቻለችም ይህ እናቷን የአሳዘናት ቃፈሰች በቀልድ ልጃን አሰልቺ ብላ ጠራችው ስለ ስራዎቿ ስለ ቀና ታሪኳ በስላቅ አስተያየት ሰጠች አባቷን ሰላም ብላ ስልኩም ዘጋችው ቦግዳና ከአባቴ ጋር ጥሩ ግንኙነት ነበረው በወር ሶስት ወይም አራት ጊዜ ጠራት ምግብ አመጣ በአፓርታማ ውስጥ የሆነ ነገር አስተካክሏል አንዳንድ ጊዜ ወደ ምግብ ቤት ይጋብዛል እና ሁልጊዜም ለበዓል ስጦታ ይሰጣል እውነቱን ለመናገር ቦግዳና ስለ ቤተሰቧ ብዙ ጊዜ አታስብም ነበር አሁን ብቸኝነት ብቻ ነው ቦግዳና ስለ እነዚህ ሰዎች ምንም ነገር በግልጽ መናገር አልቻለችም ይህም እናቷን ያሳዘናት ቃፈሰች በቀልድ ልጃን አሰልቺ ብላ ጠራችሁ ስለ ስራዎቿ ስለ ቀና ታሪኳ በስላቅ አስተያየት ሰጠች አባቷን ሰላም ብላ ስልኩን ዘጋችው ቦጎዳና ከአባቴ ጋር ጥሩ ግንኙነት ነበረው በወር ሶስት ወይም አራት ጊዜ ጠራት ምግብ አመጣ በአፓርታማ ውስጥ የሆነ ነገር አስተካክሏል አንዳንድ ጊዜ ወደ ምግብ ቤት ይጋብዛል እና ሁልጊዜም ለበዓል ስጦታ ይሰጣል እውነቱን ለመናገር ቦግዳና ስለ ቤተሰቧ ብዙ ጊዜ አታስብም ነበር አሁን ብቸኝነት ብቻ ነው አንዳንድ ጊዜ ወደ ሬስቶራንት ጋብዟት እና ሁልጊዜ ለበዓል ስጦታዎችን ትሰጣለች እውነቱን ለመናገር ቦግዳና ስለ ቤተሰቧ ብዙ ጊዜ አታስብም ነበር አሁን ብቸኝነት ብቻ ነው አንዳንድ ጊዜ ወደ ሬስቶራንት ጋብዟት እና ሁልጊዜ ለበዓል ስጦታዎችን ትሰጣለች እውነቱን ለመናገር ቦግዳና ስለ ቤተሰቧ ብዙ ጊዜ አታስብም ነበር አሁን ብቸኝነት ብቻ ነው ላለመሰላቸት አንድ ሰው ለመጥራት ወሰነች ጎግዳና በስልክ ማውጫው በኩል ከሩሲያ የመጣውን የሳሻ ቁጥር አገኘ ለጥቂት ሰከንዶች ያህል መንመነች አሳበው ወደዚያ ምሽት የሌላክሽታ የሸተተች በቢጫ መብራቶች ስር ለመራመድ ተመለሰች ነገር ግን የቀደመውን ተስፋ አስቆራች ሁኔታ አስታወሰች እና ከታች ያለውን ዝርዝር በጣተ ሸብላለች ቀን ሳሻ ደወሉ በተጠራ ቁጥር ስልኩን በፍርሃት ይዘዋል እግዚአብሔር ይመስገን ብዙ ጊዜ አይደውሉም ነበር ቀላል ነበር ቅዳሜ ዕለት ብስጭትና ሐዘን ተሰማው እሱ አስቧል? ለምን ይህን መቋቋም አልችልም ስሜቴን መቆጣጠር ለምን አቆምኩ ደካማው ጥቁር ጸጉር ያለው የዩክሬን ሴት ሐሳቡን አልተውም። ደጋግሞ ወደ እሷ ተመለሰ አይኖቿ በእሱ ላይ ተሰማት ሳቋን ሰማ እንደ አባዜ ነበር ደስ የሚል እና ከባድ መወገድ ያለበት አባዜ በኪየቭ ዙሪያ ለመራመድ ወጣ ስለ ቦግዳን ሳይሆን ሰዎችን የማየት ስለ አንድ ሰው ወይም ስለ ነገር ማሰብ እንዳለበት ተሰማው ኃላፊ አግዳሚም ፊት ለማየት እየሞከረ ዙሪያውን ተመለከተ እሱ ግን ምንም አላይም ከሶስት ቀናት በፊት በኩሽና ውስጥ የጀመረውን ግ በጭንቅላቱ ውስጥ ብቻ ነው የሚሰማው ግን በዚህ ውይይት ውስጥ ብቻ አይናፋር ና የበለጠ ብልነው ጥቁር አይን ያላት ሴት ልጅ ያለማቋረጥ እንዲስኪ ያደርገዋል በቀላሉ ለውይይት ርዕሶችን ይመርጣል መቶ አስደሳች ታሪኮችን ያስታውሳል እና ይህ ውይይት ቦግዳና ፈገግ ብላ የስልክ ቁጥሯን ለሶስት ናገር ያበቃል ሳሻ እንዴት እንደሆነ ሳያውቅ በአንድ ትልቅ መናፈሻ ተገብ እስኪነቃ ድረስ በክሩሽቻቲክ ቢሰራካ ሊዮቶልስቶይ ላይ በረረ አዎ ምንድን ነው እንደገና አሰበ በዓለም ላይ ሌሎች ሰዎች እና አስተሳች ነገሮች የሌሉ ይመስል በፓርኩ መግቢያ ተገብ አንድ ድንኳን ሳሻውሃ ሳሻ ውሃ ለመግዛት ወደ እሱ ወጣ አቁም አድስ እና መተንፈስ ከፊቱ ብዙ ሰዎች ተሰልፈው ነበር በሁለት እጆቹ ላይ የተነቀሰ ረጅም ሰው በድንገት ወደ እሱ ዞሮ እንዲህ አለ ይዘንባል ውሻ መሬቱን ቆፍረዋል ትክክለኛ ምልክት ጭንቅላቱን ወደ ፓርኩ ነቀነቀ እዚህ አንድ ወጣት በይ ለበደ ሬትሬቨር በሳሩ ላይ ይሽከረከር ነበር ሳሻ ራሱን ነቀነቀ ጨዋነት የጎደለው እንዳይመስል ቆንጆ ውሻ ሲል መለሰ በጣም ብልህ ዝርያ እስከ 250 ቃላትን መረዳት ይችላል ይግን ገና ወጣት ነው አሁንም እያሰለቀነው ነው ሰውየው አንድ ጠርሙስ ቢራ ገዛና መልካም ቀን ተመኘና ወደ ውሻው ሄደሳሻ ውሃና ቸኮሌት ወስዳ ወደ መናፈሻውም ሄዳለች ከኋላው ባዶ አግዳሚ ወንበር ላይ ተቀምጦ ታላቅ ወንድሙን ጠራ በልጅነታቸው በጣም ጥሩ ጓደኞች ነበሩ የሶስት ዓመት ልዩነት ነበራቸው ለስምንት ዓመታት ያህል ግን ፍላጎታቸው በከፍተኛ ሁኔታ ተለያይቷል ሳሻ ሊሻ አሁን ከሚስቱ ጋር ለመፋታት በቋፍ ላይ እንዳለ ያውቅ ነበር እናቴ እንድደግፎ ጠየቀች ሄ አንደምነህ አንደምነሽ ጥሩ መጥፎም ባልሆነ መልኩ በኪየቭ ውስጥ ምነ እዚያ እንዴት ነው የተለመደው ሰነፍ መሳቢያ ሰማ ሁሉ ነገር ጥሩ ነው አፓርታማ ተከራይቷል በቢሮ ውስጥ ሁሉን ነገር ጥሩ ነው አሁን እየተራመድኩ ነው አው ደህና የሩ ጥሩ ነው በዋናነት ደመናማ እና እንዴት ነ አዎ ቀስ በቀስ እኖራለን እናቴ ደህና ናት አዎ እንደተለመደው ስለዚህ ሁሉም ነገር ደህና ነው ትላለ ንግግሩ በክፉ አዙሪት ውስጥ ወደ አንድ ወጥ እንቅስቃሴ ሊቀየር አስፈራርቷል በተቃራኒው አንድ ሰርስሮ አድራጊ በሳሩ ውስጥ የተጣለ እንጨት ፈልጎ ነበር አንድ ትንሽ ልጅ አሮጌ ዛፍ ላይ ወጣና አንድ ሰው በድንኳን ላይ ካለው መስመር ላይ እንክሳት የለበሰ ሰው እያጨሰ በአገናኝ መንገዱ በአቅራቢያው ይሄድ ነበር እሺ ሰላም በል እዚያ ደህና ነች ደህና ነው አላ ሊፍሲ በቁጣ ተናገረና ተነፈሰ እና በድንገት ሳሻ ልጁ ግሩን በቀጭኑ ደረግ ቅርንጫፍ ላይ እንዳደረገ አየሳሻ ትንፋሹን ያዘ ልጁ በሁለተኛው እግር ላይ ለመቆም ራሱን አነሳ እና በዚያ ቅጽበት ቅርንጫፉ ተሰበረ እናም ልጁ ከዛፉ ላይ ወድቆ በውሻው ጀርባ ላይ ጩኸት መልሶ ሰቼው አለቀሰ ህፃኑ ፓርኩን በሙሉ ጩኸ ስማ በኋላ አነጋገር መልሼ ደውላለሁ ደህና ሁን እንግዲህ መልካም ዕድል እዚያ ሳሻ ስልኩን እንደበቀችው ሰዎች ከሁሉም አቅጣጫ ወደ ዛፉ ይሮጡ ነበር በለቅሷ በወፍራም ቀሚስ ቀሚስ የለበሰች ሴት ወደ ልጁ በረረች ናቱ ይመስላል ልጁን በቅፏ ይዛው እና እጆቹንና እግሮቹን መመርመር ጀመረች ነቅሶት ይሆን የትና ሳይ አንተ ይድ እንዲህ ፍጥረት? ውሻውን እያውዛውዘች አስመለሰው እያቃሰተ ለመሸሽ ሞከረ ነገር ግን ከኋላው እግሩ ላይ በጣም ተቀምጦ ራሱን ዝቅ አደረገ ልጁ የውሻውን አከርካሪ መስበር አለበት ሃርሊ እዚና ባለቤቱ ጮኸ ሃርሊ ፊቱን ወደ ድምፁ አነሳ ለሳሻ በብሩህ የውሻ አይኖት ውስጥ እንባ ያለ ይመስል ነበር ይህ ውሻ የማን ነው ወፍራሟ ሴት ጽምታለች እዚህ ሕፃናትን እስኪያላግ ድረስ ያለ ማሰሪያ ማለቀቃት ለቀቃት አዎ ከስሃለው ልጁ አሁን ቢንተባተብስ በእንቅሳት ውስጥ ያለው ሰው ውሻውን ለመውሰድ እየሞከረ ነበር ጅራቷን እየደበደበች ጌታዋ እንዳበሰችው አዎ ተረጋጋ ሴቲቱን ጠራት ወደ ልጁም ዞረ ምን አደረግበት? እሱም መታኸው ሳሻ ከአግዳሚ ወንበር ተነሳች ይህ ሁሉ በዐይኑ ፊት በፍጥነት ተገለጠና አሁን ወደ ልቡ ተመለሰ በል ወደ ሴትዋ ቀረበ ልጅሽ ዛፍ ላይ ወጥቶ ከዚያ ውሻው ላይ ወደ ቀና መልባት መልሷን እንኳን ሰበረ ሌላ ማነህ ምን እየወጣ ነው ስለዚህ ውሻውን አትወቅሱ ህፃኑን ለምን እንዳልተመለከትክ እንገረኝ ይህን ሁሉ ጊዜ የተነበርክ ምን እያወራህ ነው ልጄ እንደዚያ አልነበረም ሳሻ በርጋታና በልበሙልነት ተናግራለች ልጁ ዝም እና ከእናቱ ቀሚስ ጀርባ ተደበቀ ግዙፍ ውሾችን ወለዱና አይከተሏቸውም። ወፍራ ማሴት ማፋቷን ቀጠለች ሳሻ ትንፋሹን ወስዳ መልሶ ማግኘውን ተመለከተች ስለዚህ እንደዚህ አሁን ሁላችንም ወደ እንስሳት ሐኪም እንሄዳለን እናም ለዚህ ውሻ ሕክምና ይከፍላሉ ምንድን ከየት መታ ለምን አንድ ቦታ መሄድ አለብኝ እዚህ ውሾችን ያለ ማሰሪያ መሄድ አይችሉም የሴቲቱ ጩኸት ወደ ጩኸት ተለወተ? እሷም በዙሪያው ያሉትን ሰዎች ድጋፍ ለማግኘት ጥረት አድርጋለች ነገር ግን ሕፃኑ ደህና ጤናማ ነበር እንደገና ከእናቱ ለማምለት ሞከረ እናም ውሻው ተኝቶ የባለቤቱን አይኖች በሐዘን ተመለከተ የሕዝቡ ርኅራሄ ከውሻው ጎን ነበር ሳሻ በእንቅሳት ውስጥ ካለ ወንድ ጋር ሄደች ስሙ ቫሲያ ነበር ረዥም ሰፊት ትከሻ ያለው ሁሉም በጥቁር ጌታጌት የተቀባ በጥንቃቄ ልክ እንደ በጣም አፍቃሪ ናት ውሻውን በታክሲ የኋላ ወንበር ላይ አስቀምጦ ከጎኑ ተቀመጠ እጁን ረጅሙን የሚያብረቀ ኮት ላይ በጥንቃቄ ሮጠ ሳሻ ከሹፌሩ ቀጥሎ ፊት ለፊት ተቀመጠ ቫሳያ ስለ እና እናመሰግናለን ከሴቶች ጋር መጨቃጨቅ አልችልም እነሱ መጪው ሲጀምሩ አንድ ነገር ያደረገ ልጅ እንደሆነ ይሰማኛል እነሱን ዝም ለማለት ማንኛውንም ነገር ለማድረግ ፈቃደኛ ነኝ ሳሻ ራሱን እና ላብራዶርን ተመለከተ ውሻ ኖሮት አያውቅም ሀርሊ በጸጥታና በታዛዥነት ተኛ ከጊዜው ጊዜ ብቻ የባለቤቱን አይን ለማየት አንገቱን አነሳ ጓደኛዬ ሁሉም ነገር ደህና ይሆናል ቫሲያ እና ጭንቅላቱን መታወ ውሻው አይኖቹን በሐዘን ጨፍኖ አልፎ አልፎ በቀስታ ይጮኻል ቫሳያ ረዳት የሌለው ቡችላ ሆኚ ገዛውት የበለጠ በትክክል እኔ እንኳን አይደለም ግን የቀድሞ የሴት ጓደኛዬ በአይኔ ፊት አደገ አጥቢው መገብኩት አሰልጥኞ አለው አሁን እንዴት እንደምተኛ አላውቅም ከመጀመሪያው ቀን ጀምሮ ከእኔ ጋር ተኛ ቫሳያ ጥርሱን አጣበቀ ልጃገረዷ በኋላ ትታናለች አይደል ሃርሊ እና ብቻችንን ቀረን በእንስሳት ህክምና ክሊኒክ ውስጥ ሐኪም አልነበረም በእንግዳ መቀበያው ላይ የነበረችው ሴት ሞባይል ደውላ ብዙ ጊዜ ፈጀባት ቫሳያ እና ሳሻ ፈርተው ነበር በመጨረሻም አንድ አዛውን ጥሩ ሰው የግቢውን በር ከፍተው ሰላም አሉ አዎምን ተፈተረ ይህን ጥሩ ውሻ ማን ያበሳቸው? የልብስ ቀሚስ ለብሶ ነበር ሃርሊ ወደ ቢሮ ተወሰደ ጥሩ ውሻ ጠንካራ አለ ምርመራውን አደረገ ንገረኝ ይኖራል ሽባ ቢያደርገውም እንቅልፍ ላስተኛው አልስማማም ቫሳያ ጭንቅላቱን በእጆቹ አታበቀ የእንስሳት ሐኪሙ መፌ ሰጠና በአንድ ሹል እንቅስቃሴ አከርካሪውን አዘጋጀ ውሻው ተንቀጠቀጠና ጩኸ ይኖራል አለ የውስጥ አካላት አይጎዱም የኋላ እግሮች ስሜታዊ ናቸው በጥቂት ቀናት ውስጥ ይጠፋል እና እንደ ይሮጣል ቫሲያ አንደ ልጅ ተደሰተ ሳሻ ለመጀመሪያ ጊዜ ፈገግተውን አየ ሰፊና ብልህ የላይኛው ከንፈር ከፍ ያለ ድድ ከሆስፒታሉ በሚወጣበት ጊዜ ለትውቁና ለሀሊ ጤና ከእሱ ጋር አንድ ብርጭቆ ኮኛክ ለመጠጣት ሳሻን ጠራ ሳሻ ለማንኛውም ምሽት ምንም እክድ አልነበራትም እርሱም ተስማማ ቫሲያ ውሻውን በእግሩ በሄደበት በፓርኩ አክራቢያ በሚገኝ የእንቅሳት ክፍል ውስጥ ይሠራ ነበር እሱ የእንቅሳት አርቲስት ነበር ይህንን ለስምንት ዓመታት ሲያደርግ ቆይቷል እንደ ሳሻ እንደ ግራፊክ ዲዛይነር ያጠና ነበር ነገር ግን በመጨረሻው ዓመት ውስጥ የመጀመሪያውን እንቅሳት ሲያደርግ በድንገት በሰውነት ላይ የስዕሎች ምሳሌያዊ ትርጉሞች ላይ ፍላጎት ነበረው መኪና ገዛው። እና ከዚያን ጊዜ ጀምሮ የራሴን ከፍት ድረስ ችሎታዬን አሻሻ ያለው ከሳሎን ወደ ሳሎን ተዛውሬ ሳሎን አዲስ ሰፊ በቅርቡ የታደሰ በግድግዳዎች ላይ የተንጠለጠሉ ንድፎች እና መደሪያዎች በቢጫ ነጭ የውሸት የራስ ክሎች እና የአፍሪካ ምስሎች የተሞሉ ናቸው በክፍሉ ጥቅላይ ሰማያዊ ብርሃን ያለው በቱብ የተሸፈነ ባር ነበር ቫሲያ ውሻውን በአልጋው ላይ በጥንቃቄ ያስቀመጠው እጆቹን ታትቦ ከጠረጴዛው ስል ብርጭቆዎችን እና ባለ አምስት ኮከብ ኮንጃክ ጠርሙ ሳወጣ ኮንያክ ወደ መነስሮች ሲፈስ መነስሮችን ጨመቁ ለታማኝነት ሳሻ በፀጥታ ጠጣች ባሳያ ወዲያውኑ አንድ ሰከንድ ፈሰሰ ታውቃለ ታማኝነት በጣም አስፈላጊው ነገር ይመስለኛል ታማኝነት ከሌለ በጓደኝነት ወይም በግንኙነት ውስጥ ምንም ፋይዳ የለውም ውሻ እንኳን ከሰዎች ይሻላል አንድ ነገር ቃል ከገባ እስከ መጨረሻው ታማኝ ሁን ያለበለዚያ መላ ሕይወት ውሸት ነው እና ማን ማንን ማያስፈልገውም ምናልባት እኔ ሀሳባዊ ነኝ ሶስተኛውን ለማፍሰስ ቆም አለሳሻ ፈቃደኛ አልሆነችም ግን እኔ እንደማስበው ከትውልድ አገሩ ጋር በተያያዘ አንድ ሰው ታማኝ መሆን አለበት ወደ አውሮፓ እንዲሄድ እና እዚያ ሳሎኖች ውስጥ እንድሰራ ብዙ ጊዜ ቀረበልኝ ግን እንቢ እኔ የጂንጎስቲክ አርበኛ መሆኔ አይደለም ግን ሁሉም ነገር እዚያ የውጭ ነው ግን እዚህ የራሴ ነው ውዴ የራሴንም አሳልፌ አልሰጥም እንዴት መክዳት እንዳለብኝ አላውቅም ህሊናያን ይበላኛል ሳሻ ምሽት ላይ ወደ አፓርታማው ተመለሰ አልኮሉ ራሴን አዞርኩ በኩሽና ውስጥ ባለው ክፍት መስኮት ላይ ተቀምጧል መብራቱን አላበራም እና ኪየቭን ተመለከተ ከተማዋ በሚሊዮን መብራቶች ታበራለች በሺዎች የሚቆጠሩ መኪኖች ሞተሮች ጩኸች በህይወት ነበረች እንደ ሞስኮ በጸጥታ አልኖረም እንደ ሩሲያ ግዛት ከተሞች በረጋ በራስ የመተማመን ፍጥነት ለራስ ከፍ ያለ ግምት በጉልበትና በትትና ተነፈሰ በሚቀጥለው ረቡ ሳሻ እንደገና ወደ ቦራና ስቤታ ሄደ ያው ጥቁር አረንጓዴ ቀለም የተቀባ በረንዳ አንድ አይነት አመድ እና ሲጋራ በመስኮቱ መስኮቱ ላይ በዚህ ጊዜ ግን ደረጃውን በመውጣት የአፓርታማውን ደወል ሲችን ልቡ ትንሽ በፍጥነት ይመታል ቦሪያ በሩን ከፈተ አይ ወንድ ሜግባ ተቃቅፎ ከኋላ ተፋጠጡ ሳሻ ከኩሽና የሚመጣውን የሴቶችን ድምፅ አዳመጠች ከስቤታ የሴት ጓደኞቻቸው መካከል ሁለቱ ብቻ መጥተው ሳለ አንድ ነገር እያዘጋጁ ስለ ሴቶቻቸው ጉዳይ እያወሩ ነበር ቦሪያ ሳሻን ወደ ሰገነት ወሰደው እዚያም የሲጋራ ጋር ውጥቶ በርቶ አበራ ደህና ዩክሬናውያንን ትለምደዋለ ብሎ እየነፈሰ ጠየቀ አዎ ጓደኛም ፈጠርኩ ሳሻ ስለ እንቅሳቱ አርቲስት ና ውሻ ስለ ቅዳሜ ታሪክ ተናገረ ሃርሊ እያገገመ እንደሆነ ለመጠየቅ ትናንት ደውሏል ቫሲያ ውሻው የበለጠ ደስተኛ ሆኗል ለመጎብኘት ተራ እሱ ጥሩ እንቅሳትን ይይዛል እነዚያን ያየኋቸው ስዕሎች እና ፎቶግራፎች በጣም ወደድኳቸው ግራፊክስ በአብዛኛው እኔ እንኳን ላለው ጎበዝ ጎበዝ እና በዩክሬን ውስጥ ብዙ ችሎታ ያላቸው ሰዎች አሉ አዎ በአጠቃላይ በጣም ታዋቂ ሩሲያውያን ከዩክሬን የመጡ ናቸው ከመጀመሪያው ጋር አልጨቃጨቅም ሁለተኛው ግን አልቀበልም አዎ ስማ ከዩክሬናውያን ከግማሽ በላይ የሚሆኑት ከትዕይንት ንግድ የመጡ ናቸው ጎሻ ኩቲንኮ ሚላዴስ ጸቃሉ ዘፋኞች ወደ ጋህንም እና በሶቪየት ዘመናት ከዩክሬን ምን ያህል ኮስሞናቶች ነበሩ እና በፖለቲካ ውስጥ እንኳን ያቭሊንስኪ ቢያንስ ደህና እንዴት እንደሆነ ታውቃለ ከህዝቡ ውስጥ ያለው አይን ሁልጊዜ የሚያውቀውን ውድ ሩሲያውያን በሁሉም ታዋቂ ሰዎች ውስጥ የሩሲያ ስሮችን ይፈልጋሉ በዙሪያችን ሁሉ ሳሻ ሳቀች ነገር ግን በአገር ኩራት መሆኖ የሚያስመሰግን ነው ቡድሃና ኢየሱስ ከዩክሬን ናቸው ከሚሉት አንዱ አይደለውም አሉ አዎ አለኝ ሳሻ ሳቀች እውነታውን ነግሮወታለው ዩክሬናውያን ለሩሲያ ትልቅ አስተዋጽኦ አድርገዋል እሺ ከዚህ ጋር አልከራከርም እነዚህ ዩክሬናውያን አስቂ ናቸው ብሎ አሰበ በታላቅ ውዥንብር ይኖራሉ ልዩ መሆን ይፈልጋሉ ከሩሲያውያን ይሻላል ለጥኬት ጊዜ ዝም አሉ ከኬቫንስ ጋር ቦሪያ ወንድሙን አይኑን ተመለከተ አይደለም ባንተ ቦታ ብቻ በነገራችን ላይ ቦግዳን ዛሬ እዚህ ይሆናል ሳሻ እዚህ ከደረሰበት ጊዜ ጀምሮ ሲያሰቃየው የነበረውን ጥያቄ ጠየቀ አታውቁምን የሳሻ ደረቱ ሰመጠ ወደ ሰማይ ዳይቪንግ ሄዳ ግሯን ሰበረች ዋው አሁን በሆስፒታል ውስጥ አይቤት ውስጥ በፕላስተር ውስጥ ቦሪያ የሲጋራውን ሳሻ ሆስፒታል ውስጥ በሆን ይሻላል ወደ እሷ መሄድ እችል ነበር ብላ ሰበች ሰልችቶት መሄድ ፈለገ ስቬታ ወደ ሰገነት መጣችና ቋሊማ ና ቺፕስ ለመግዛት ወደ ሱቅ ለመሄድ ጠየቀች ሳሻ እና ቦሪያ አፓርታማውን ለቀቁ ስቪትካ አሁን ጊታር መጫወት እየተማረ ነው ሲል በጉራ ተናግረዋል የተማረ ኦሳይስ ከዓለም ግማሽ ርቁ ዛሬ ተሰማለ ጥሩ ተሰጥኦ ያለው ዩክሬንኛ ቦሪያ አይሷ ከሴባስቶፖል ከሩሲያ መርከበኛ ቤተሰብ ነች ራሷን እንደ ሩሲያኛ ትቆጥራለች ስትል ሳከች ምናፈቀ ወንድሜ አዎ ፍቅር ክፉ ነው ቀደም ሲል ሸቀጣ ሸቀጦችን ገዝተው ወደ አፓርታማው ይመለሱ ነበር ቦር አሁን ብሄዳት አትከፋም ምንድን ነው አዎ አስፈላጊ ነው እሺ ትንሽ እንጠብቅ ሌላ ሲጋራ እጭሳለሁ ከኪሱ ውስጥ አንድ ጥቅል አውጣ የመጨረሻው ሲጋራ በተረፈበት ቦሪያ በደስታ ተነፈሰ እና ግቢውን በባለቤቱ አይን ተመለከተ በሕይወቱ ሙሉ በሙሉ እካታ ያለው መስሎ ነበር ቦግዳና የት እንደሚኖር ያውቃሉ በፍራንዚ ላይ ከስፓርታክ ስታዲየም ፊት ለፊት ያለው ቤት አፓርታማን አላስታውስም እሷን ልትጎበኝ ነው አያን ያህል ቀላል ነው እሺ አመሰግናለሁ ና መልካም እድል ቦሪስ እጁን ዘረጋ ባይ ተጨባበጡ ወደ ቤት መሄድ አልፈልግም ነበር ሳሻ በሞባይል ላይ የከተማዋን ካርታ ከፈተ ፍሪንስ ከመሃል ርቆ ነበር ለምን እዚያ ሄዳለሁ እሱ አስቧል በመስኮቷ ስር ይራመዱ አግዳሚ ወንበር ላይ ተቀምጠ ክራንች ላይ እስክትወርድ ጠብቅ በአውቶብስ ፌልማታው ላይ አዛውንቱ የዚህ የድል ቀን የሚለውን አኮርዲዮን ተጫውተው በሚያምር ሁኔታ ና በሚያስነቅፍ ግፊት በዓላቱ ከሁለት ሳምንታት በፊት አልፈዋል ሳሻ ይህን ቀን የምንችለውን ያህል አቅርበነዋል ስትል ከኋላው ዘፈነች እሱ በግዴለሽነት ይህንን ዘፈን በጭራሽ ማዳመጥ አልቻለም እሱ መላውን የሩሲያ ህዝብ ህመም እና ኩራት ይይዛል ከግንቦት ዘጠኝ በፊት በቮልጎግራድ በቀይቀ የአበባ ቱሊፕ ውስጥ የነበሩትን ቁልቁለቶች እና ከተማዋን በሙሉ የሞላው ጸጥታ የሰፈነበትን በዓል አስታወሰ ምናልባትም ይህ ዘፈን እና የድሉትስታ የሩሲያን ህዝብ አንድ ያደረጋቸው ዋናና ብቸኛው ነገር ነበር በሴቶቻቸው ውስጥ በጣም የተለያዩና የጠፉ ሳሻ ከሚኒባሱ ላይ በፍሬንዝ ላይ ከፖዶልስኪ ቁልቁል ከወጣች በኋላ ወረደች መንገዱን አቋርቶ ወደ 200 ሜትሮች ከተራመደ በኋላ ወደ ግቢው ተለወጠ አሁንም ብርሃን ነበር ምሽቶች በድንገት ማለቂያ የለሽ ረጅም እና ቤት ውስጥ ለመቀመጥ በጣም አስደሳች ሆኑ በመግቢያው አቅራቢያ ሌላ አካበባና ጣፋጭ አለው እና አንዳንድ ሌሎች ጥሩ ማዕዛ ያላቸው ዛፎች ስሙ ሳሻ አያውቅም ሞቃታ ማሆና እርት በታየሩ ለንደንን አስታውሰው ከሁለት ዓመት በፊት እዚያ ግራፊክ ዲዛይን ውስጥ የተፋቀመ ኮርስ ወስዷል ችሎታውን አሻሽሏል በሆስቴል ውስጥ አንድ ክፍል ግሪካዊ ትንሽ ቀጭን ትልቅ አፍንጫ ያለው እና ሁልጊዜም የወረደ አይኖች ይጋሩት ነበር አንድ ቀን ምሽት ልብሱን ቀድዶ ፊቱን በደም ለብሶ ገባ በእግር ሲሄድ ግሪካዊ ከመሃሉ በጣም ርቆ ተቅበዘበዘ እና በሂንዱሩ ቆሻሻ ጎዳና በአንዱ ላይ ተደብድቧል እና ተዘርፏል በማግስቱ በሙሉ በጣም አዘና ምሻሽ ላይ ሳሻ በአቅራቢያው ወደሚገኝ ካፌ ያወጣው ና አንበርገር ቢራ ለሁለት አዘዘ ወቅቱ የለንደን የበጋ ምሽት ነበር በቴምዝ ወንዝ ላይ እርጥብ እና ጭጋጋማ ነበር ነገር ግን አየሩ አሁንም ተጨናንቋል የላብ ዶቃዎች ጀርባው ላይ ተንከ እንመግባለን ማንስ ትላንትን ለመርሳት ጊዜው አሁን ነው ይህ በማንኛውም ሰው ላይ ሊከሰት ይችላል ማንኛውም እርዳታ ከፈለጉ ንገሩ በፍሱም ቅርብ አልነበሩም። ሳምንታዊ አብሮ መኖር ጓደኛ ወይም ጓደኛ ላደረጋቸው ሁለቱም ውስጣዋቂዎች ነበሩ የሚግባቡት በአብዛኛው ከአስፈላጊነት ነው ሁሉም ሰው በላፕቶፕ ላይ ተቀምጦ እንድፎችን እና እያወሩ ነበር ፒዛ ለማዘዝ የንድፍ ምክር ለመጠየቅ ወይም ወቅታዊ የቤት ጉዳዮች ይወያዩ ችግር አለብኝና እንዴት እንደምፈታው አላውቅም አለ ግሪካዊው በቁጭት ለትምህርት ለምግብና ለመመለሻ ትኬት የነበረውን ገንዘብ በሙሉ ይዞ ሄደ ወንበዴዎቹም ገንዘቡን ወስደው ያለመተዳደሪያ ትለውታል ከግሪክ የመቱ ዘመዶች በሚያሳዝን ሁኔታ ድሆች ነበሩ ናምንም ነገር ሊልኩለት አልቻሉም ለምን በክፍሉ ውስጥ ገንዘብ አልተውህም ማኑስ ዝም አለ ሳሻ አታምንኝም ነበር ምን ያህል ነው የምትፈልገው የምናገረው ስለምን ምን መጠን ነው በአቅራቢያ ወዳለው ኤቲኤም ሂዶ ያጠራቀመውን ወሰደ ግሪካዊው ከጨዋነት የተነሳ እምቢ ለማለት ምንም አይነት አቋም አልነበረውም ከረጅም ጊዜ በፊት እንደዚህ ባለግዴ ለሽነት አልታከምኩም ሲል ተናግረዋል ዓለም በጥሩ ሰዎች የተሞላች ናት ነገር ግን በችግር ውስጥ ትሆን ብቻ ነው የምታየው ስለ አምላክ እንረሰዋለን እና እሱ እንዳለ ያስታውሰናል ማኖስ በትሕትና ፈገግ አለ ከተገናኙ በኋላ ዐይኖቹ ሳሻን በቀጥታ ተመለከቱ እግዚአብሔር ከሱ ጋር ምንም ግንኙነት የለውም? እነዚህ ሰዎች ናቸው ሰዎች ተዘፈዋል ሰዎች ረድተዋል የአጋጣሚ ነገር ግሪካዊው ራሱ ነቀነቀ ይህ ሁሉ በአጋጣሚ ነው ብለው ያስባሉ ሰዎች ሊረዱት የማይችሉት ወይም ማየት የማይችሉትን እግዚአብሔርን መረዳትም ሆነ ማየት ስለማይቻል በአጋጣሚ ነው ይላሉ የእናትህን ፍቅር ማየት እንዴት አይቻልም ግን በትክክል ምን እንደሆነ ታውቃለህ ግሪካዊው ፈላስፋ ሆነ ሳሻ ከሱ ጋር አልተከራከረም በሰጥታ አዳምጦ ቢራውን ጠጣ ትኬት የለንደኑ ምሽቶች ቀርተዋል እና ከክፍሎች ነጻ የወጡትም ያነሱ ነበሩ ወደ ቮልጎግራድ ሲደርሱ ለሱ እውን ያልሆኑ እና ሩቅ እንደሚመስሉ ተደርቷል። እናም በጥልቅ መተንፈስ ስሜቱን ለማስታወስ በዙሪያው ያሉትን ጥቃቅን ነገሮች ሁሉ ግምት ውስጥ ለማስገባት ሞከረ እና በተሰበረው የግሪክ እንግሊዝኛ መረጋጋትና ሰላም ተሰማው እናም ለወደፊቱ አንድ አይነት መሰረተ ቢስ እምነት ወደ እሱ ይገባል ሳሻ በፈረንዚ ላይ ከተራመደ በኋላ ወደ ቤት ተመለሰች እና ወዲያውኑ ወደ መኝታ ሄደች ህልሙ ጠንካራ እና መንፈስን የሚያድስ ነበር በማለዳ በደስታ ተነሳ የኩሽናው መስኮት በሰፊው ከፈተና ና በአተገቡ ቆሙሻይ ሻይ አካሉን ይዞ ከመንገድ ላይ ትንሽ ቅስቃዜ ተሰማው ገና በፀሐይ አልሞቀውም በጎዳና በትርፍ ጊዜዋ ምን ማድረግ እንዳለባት አወቀች ይህም በድንገት በድንገት ታየ መሳል ለመማር ወሰነች ከስራ የመጣች ጓደኛዋ አንድ ማቀፊያ ብሩ ሸራ ቀለም ገዛላት እና ለብዙ ቀናት የቦግዳ እና ማለዳ በብሩ ግፋት ጀመረ ረቂቅ ስዕሎች ሳለች እነሱም የማስ በረሃዎች የድመት ህልሞች ፍንጣሪዎች የቀለም ጨዋታ ና አየር የተሞላ ህልሞች ነበሩ ከዚያም ፊቷን እጆቿን ቀለም ታጥባ በላች ና በክራንች ላይ ከሊንደን ዛፍ ስር ወዳለው ግቢ ውስጥ ወዳለው አግዳሚ ወንበር ወጣች እዚያ በጥላ ውስጥ አነበበች አንዳንድ ጊዜ እናቶች ከልጆች ጋር ከሚሄዱ እናቶች ጋር ለመወያየት ወይም ሁልጊዜ ስለ ሁሉም ነገር የሚያጉረመርሙ የድሮ ጎረቤቶች ምሽት ላይ ጓደኞቿ ወደ እርሷ ሮጡ እና አባቷ ምግብ አመጣ ወደ መኝታ ከመሄዴ በፊት ኢንተርኔትና ትናሽ ሥራዎችን ከሥራ አስቀምጣሉ። ሮም ምሽት ላይ የቦግዳን አለቃ ለመጎብኘት መጣ ቦጎዳና ወደ ኩሽና ሊመራት የቻለው ያኑ ሩሲያዊ ሰው በመስኮት ስትመለከት ነው በሊንደን ዛፍ ስር በምትወደው አግዳሚ ወንበር አለፈ እጆቹን በኪሱ ውስጥ አስገብቶ ዙሪያውን ሳያ የተመላለሰ አሁን እሱ ቀጭን ሳይሆን በጣም ቀጭን መስሎ ታየዋለች ቦግዳና በመስኮቱ ላይ ተደግፋ የተሻለ ለማየት አንገቷን አጎነበሰች ምክንያቱም በመንገድ ላይ ባሉት የደረት ቅርንጫፎች ምክንያት ጠባብ ሱሪ ና ጥቁር ቲሸርት ለብሶ ነበር ብሩ አናት በፀሐይ ጨረሮች ውስጥ በወርቅ አንጸባረቀ የሚያውቁትን ሰው አይተዋል አዎ የጓደኛ ወንድም ለመጨረሻ ጊዜ ተመለከተችው በመተማመን የእግር ጉዞ የደጀርባው ቀጥ ያለና ዘና ያለ ነው እኔ የሚገርመኝ ንፋስ ምን አመጣው ቦግዳና አሰበ በእኔ አካባቢ ምን እየሰራ ሊሆን ይችላል ለመጀመሪያ ጊዜ ሲገናኙ እንደሚወደው ታውቃለች ልጃገረዶች አዳኞች አዳኞችን እንደሚሰማቸው ይሰማቸዋል እና አሁን ካለቃው ጋር ያይ ቦግዳና እዚህ ያለው ገስታ በአጋጣሚ ስለመሆኑ ብቻ እያሰበ ነበር ወይስ በአጋጣሚ አይደለም እዚህ የመጣ ቦግዳና እንደገና ከመተኛቱ በፊት ወደ እነዚህ ሐሳቦች ተመለሰ በሆነ ምክንያት ይህ ሰው ከችንቅላቱ አልወጣም እና በሆነ ምክንያት ስለ እሱ ማሰብ አስደሳች ነበር በትዝታ በትስታፊቱ ለመፍጠር ሞከረች ግን ሁሉም ነገር ደብዛዛ እና የተበታተነ ነበር ፈገግታውን ከንፈሩን ጥርሱን በድጋሚ እንዳየችው አይኑን መልኩን በደንብ አስታወሰች ሆኖም ይህ ሁሉ ወደ አንድ ምስል አልተዋሃደም በዚህ ስራ ትንሽ ከተሰቃያት ቦግዳና እንደገና ልታየው እንዳለባት ተገነዘበች በማግስቱ አረንጓዴ እና ሰማያዊ ቀለሞችን ቀይራ ነጭ ሸራ ላይ የወደፊቱ ተራራ ሀይክ ቆማ ስልኩን አነሳች ይህ ሀይ በደስታ ወደ ስልኩ ጮኸች ሰላም ሳሻ በቀስታ መለሰች እግሬን እንደሰበርኩ መገመት ትችላለህ አውቃለሁ ብሎ ሳቅ አዋው ቦግዳና ነው ለራሱ አሰበችና ሳቀች ባለፈው ሳምንት በስቬታ እና ቦሪያ ተገናኘን በድምፅ አውቅ ዋለው እንደዚህ ቾክ ያሉ ሰዎች ከዚህ በፊት አይቼ አላውቅም አሁን እኔ እንደ ባይባይ አይዲያ የአጥንት እግር ጋር ነኝ ትትል ቀተለች ከ15 ሜትሮች በላይ እየተንቀሳቀስኩ ነው በሱፐር ማርኬት ጋሪ ወደ ቤት ልውስድህ ችላለሁ ሁሉም ነገር ተጠርጓል ዛሬ ማታ የእኔን ሊሙዚን በመጠበቅ ላይ ዛሬ በአንድ እግሯ ላይ የቆመ ፍላሚንጎ መሳል ችላለች እውነት ነው እሱ ልክ እንደ ወፍ አይመስልም ይልቁንም መቆጣጠሪያው በቀለማት በተትለቀለቀበት ማስታወሻ ደብተር ውስጥ እንደ ለስላሳ ሮዝ ቴዎስ ቦግዳና ግን ተደሰተ ስዕሉን መስኮቱ ላይ አስቀመጠችና ባተገቧ ቁጥር ስታየው አሁን እሷ እንዳልሆንች እያፈገፈገች ግን ታዋቂ ጥበብ አዋቂ ሳሻ ሰባት ተኩል ላይ ደወለች ቦግዳና ረጅም ጥቁር ጸጉሯን ከመስታወቱ ፊት እያበጠች በአንድ እግሯ ላይ በገንዳው ላይ በማጎንበስ እነሱን ማጠብ ከባድ ሆነባት ኦህ እግሬን በአንድ ወር ተኩል ውስጥ በጣም ስለማስነሳው ከሁለተኛው በፋሻ የታሰረ አካል ጉዳተኛ አጥፍ ይሆናል ሳቀች በፕላስተር ስር ያለው ቆዳ በሚያስደንቅ ሁኔታ ቢያሳክም ቦግዳና ረጅም ቀጭን ብሩሽን በእግሩ እና በስፕሊንቱ መካከል ባለው ጠባብ ክፍተት ውስጥ ለመለጠፍና ወደዚያ ለማንቀሳቀስ ተስማማ ማሳከክ አልቆመም ግን ጥሩ ነበር አሁን በዚህ ብሩሽ ፀጉሯን ልክ እንደ እውነተኛ አርቲስት አናት ላይ ባለው ጥራዝቡን ላይ ሰካች ሳሻ እና ጣፋጮች ባለ ኅብረ ኩንፊ ቦርሳ ለመጎብኘት መጣች ዋጋ የለውም ምንድ እዚህ ሁሉን ነገር አለኝ በጎዳና ከሰላምታ ይልክ ጨዋ ሳይረን ልጃገረድ እና በስሜቱ አይደለም መርከበኞችን በሚያማልል ጣፋጭ ድምፅ አሃ ከማሳበብ ማጀብ መርጣሉ ደህና እያወራው ነው በጎዳና ጣፋጭ ምግቦችን ወደ ቦርሳው ወረወረች ና ሊፍቱን ወደ አንደኛ ፎቅ ወሰዱት ልረዳ የምችለው ነገር አለ አይኔ ክራንች አሉኝ ሁለቱ እውነተኛ ጓደኞቼና ዳኞች በቅርብ ጊዜ ሁሉም ነገር ከእኛ ጋር የሚጎተት ከሆነ አሁንም ከእነሱ ጋር በፍቅር መውደቅ እችላለሁ ሁለቱም በተመሳሳይ ጊዜ የመጀመሪያዎቹ ሞቃት ምሽቶች ነበሩ ጸዳይ ለዚህ ዓመት እየጠበቀ ነው በመጋቢት መጨረሻ ላይ የበረዶ አውሎ ነፋስ በድንገት ተነሳ እና በሌሊት ከተማዋ ለአንድ ሜትር ያህል በበረዶ ተሸፍና ነበር ያልተለመደ የካቲት ቅዝቃዜ እስከ ኤፕሪል አጋማሽ ድረስ ይቆያል በግንቦት በዓላት አንድ ሰው አሁንም በዛፎች ጥላ ውስጥ ወይም በቤቶች ግድግዳ ስር የሆነ ቦታ ላይ ያልተቀለጠ የበረዶ ቅምጣቶችን ማየት ይችላል እና አሁን በመጨረሻ ሞቃት ነበር ፀሐይ ቀስ በቀስ እየተለቀች ነበር በወርቅ አማነጸብራክ ሰማይ ጠቀስ ፎቆች እና በዛፎች አናት ላይ እየተንሸራተተች ነበር የቀን የቀንም በምሽት ቅዝቃዜ ውስጥ ሊፈርስ አልቻለም በቤቶቹ ላይ ቀስ ብለው ተራምዱ ቦግዳና ቀላል ቺፎን ቀሚስ ለብሳ የጎሳ ጥለት ያለው እና የተተለፈ ሸሚዝ ለብሳ ነበር በጣም ቀጭን እና የቀለለ ስለመሰለች እግሯ ካልተለጠፈ ትንሻ ንፋስ አንስቶ ይወስዳት ነበር ሳሻ በማይታወቅ ሁኔታ ረዣዥም እጆቿንና እግሮቿን አደነቀች ትንሹ በድንገት ጮኸባቸው እና ወዲያውኑ በመቤቱ እግር ላይ ዘሎ ልጅቷ ጥንጠ አድርጋ ቦግዳና ሳሻ ላይ ፈገጋለች ሄልች ካሞን እዚህ ምጡ ቦግዳና እጆቿን ወደ ስፒት ዘረጋች እንደ ቻይናዊ ለስላሳ አሻምቡሊት አስቂኝ በቅርቡ ከላብራዶር ሪትሪቨር ጋር ተገናኘው አንድ ሕፃን ከዛፉ ላይ ዘለለበት ወደ ሆስፒታል መወሰድ አለበት ላብራዶር በእርግጥ እና ሳሻ በሳምንቱ መጨረሻ በእሱ ላይ ስለደረሰው ንቅሳት አርቲስት እና ውሻው እንደገና ታሪኩን ነገረው ንቅሳት እፈልጋለሁ እና መልሶ ማግኛን ማየት እፈልጋለሁ ሲል ቦግዳና ጮኸ ፕላስተር ሲወገድ ወደ እሱ ውስድሃለሁ ከዚያ እንደገና ጊዜ አይኖረኝም አሁን ያስፈልገኛል ታጋሽ ትዕግሥት ምሽግህ አይደለም አይቻለው ለመዘግየት እሞክራለሁ ለምን ያም ሆኖ ነገሮች እንዳሰብነው አይሄዱም ምናልባት በስድስት ወር ወይም በአመት ውስጥ ሁሉም ነገር ከመወቅ በላይ ይለውጣል እና ከአሁን በኋላ በኪየቭ አንሆነ ግን በሌሎች ከተሞች ውስጥ ከአንዳንድ ድልዲ በገመድ እየዘለልኩ ራሴን ካልሰበርኩ በቀር ስሜቶችን ማግኘት ወዳለው ስሜቶች እዚህና አሁን አሉ ሳሻ ፈገጋለች የሚወዱት የአየር ሁኔታ ምንድን ነው ጠየቀ ፀሐይ እና ዝናብ ተወዳጅ መጠት ቡና የብላይቭዝ ምርጫ እየተጫወትና ለምን በደንብ አትተዋወቁም ታዲያ የምትወደው ፊልም ምንድን ነው ምናልባት የሺንድለር ዝርዝር እናም ሚየርሶ ዶኒ ዳርኮ ይገርማል እኛ ፍሱም ተቃራኒዎች መሆናችንን ልነግረው ፈልጋለሁ ሀ እና ለዚያ ብልጭታ ያስፈልገውታል ይህን ያወቅኩት ከመጀመሪያው ስብሰባችን ነው ምን ቡና አትጠጣም አልፎ አልፎ ብዙውን ጊዜ ሻይ ጊዜው ሙሉ በሙሉ ሲጨልም በፍሬንዝ ወደሚገኘው ቤት ተመለሱ እንደገና በመግቢያው ላይ የሌላ ክሽታ ይሸታል የመሰናበቻ ጊዜ ነው አንተ ውሸታም መኪና በጭራሽ አልሰጠኸኝም ጀርባዬ ላይ ዝለል ዞረ ስለ ክራንችስ ተወ ከዚያ ወስደዋለው ከእርሷም ጋር ወደ ደረጃው ሮጠ የትኛውን ወለል ረሳው አስራ ስድስተኛ እዚህ ያሉት ስድስት ብቻ ናቸው ከዚያም ሦስተኛው ልቡ እና በከፍተኛ ድምፅ ይመታ ነበር በጅሮ ውስጥ ይመታ እና በወዱ ውስጥ ደስ የሚል ህመም ይሰት ነበር ቅዳሜ ማለዳ መንገዱን በሰዎች ሞላው ከተማዋ በደቡባዊ ሰላም አረፈች አደባባዮቿን እና መንገዶቿን ለግንቦት ፀሐይ አገልጣለች በነዚህ ሰዓታት ውስጥ ኪየቭ አውራጃዊ ይመስላል ትራም ቀስ ብሎ ከተንሰራፋው አረንጓዴ ሊንደንስ በስተጀርባ ተንሳፈፈ እና በአሸናፊነት ደወል ወደ ማቆሚያው ቀረበ በባቡር ሀዲድ ዙሪያ ያለው መንገድ ስፍር ቁጥር ከሌላው ተረከዝ ጫማ ቦት ጫማ ቦት ጫማ ተበላሽተዋል አሁን ደግሞ አስፋልት የነበረው ወደ ግራጫ ቢጫ ሸዋነት ተቀየረ ይህም ደቡብ ና ባህርን የበለጠ አስታወሰኝ የፀሐይ ጨረሮች ያበጡና ያልተቀቡ የኪየቭ ሴቶች ፊቶች ሰዎች ላይ ሮጡ መሪው ጮክ ብሎ አስታወቀ ሳሻ ከተማዋ ጥንታዊ ወረዳዎች አንዱ በሆነው በፖዶል እየነዳች ነበር ቦግዳና እግሯ ቢሰበርም በደስታና በቀላሉ ከመግቢያው ወጣች ፕላስተሯ በሰፊ የዘይት ቀለም የተቀባ ነበር ደማቅ ቢጫ ቀይ ሰማያዊ ስኩዊግ እንደ አቨን አርቲስቶች ፖስተሮች ላይ ወዲያውኑ የእንቅልፍ ሁኔታን አስወገደ ጥበብን ለብዙሃኑ አመጣለው ቦግዳና ፈገግ አለ ሚኒባስ ውስጥ ገብተው ከሀያ ደቂቃ በኋላ ብላክ ሐውስ ሳሎን ደረሱ በመሬት ውስጥ ምንም መስኮቶች አልነበሩም እና አየር ማከስከጃው ይሰራል የበጋ ጠዋት እዚህ አልገባም እዚህ ሁሉ ግዜ ጨለማና ከስቃዛ ነበር ቫሳ ዛሬ ሳሎን ውስጥ ብቻዋን አልነበረም ከጠረጴዛው ጀርባ ጥቁር ቲሸርት የለበሰ ረዥም አረመኔ ሰው ቆሟል ኮክቴሎችን ሰራ ጤና ይስጥልኝ ሽማግሌ ዋስያ ጮኸች ሳሻ ሰላምታ ለእሱ እንደሆነ ተገነዘበ ሄ ብሎ ቦግዳናን እንዲቀትል ፈቀደለት ምን ደንበኛ እንዳመጣሁ ተመልከት አወጥሩ ነው ለአሁን ጠጡ አሁን እደርሳለሁ ኮስታያ በጠረጴዛው ላይ ያለው ሰው ራሱን አስተዋወቀ ሳሻና ቦግዳና ከእሱ ቀድማ ሰላምታ ለመስጠት እጇን ዘረጋች ኮስቲያ እናወተቻት ቀይ በሬ ብዝንት ለሴት ልጅ ቡና መስጠት እችላለሁ ኦ እንዴት ያለ ጥሩ የቡና ማሽን አለ ቦግዳና ብሎ ጮኸ ማኪያቶ መስራት ይችላሉ ኮስቲያ ፕሮፌሽናል ጣሊያናዊ ቡና ሰሪ ፈገጋለ በእርግጠኝነት ይችላል ምርጥ ቡና እንገዛላታለን ቫሲያ መጣች እና የእኔ ነብዝን ይሞክሩ ከሳሻ ጋር ጨበጠ እኔ ራሴ አብ እያንዳንዳቸው 50 ግራም ፈሰሰ ሳሻ በጥንቃቄ ጠታ ሃርሊ እዚህ ማን እንዳለ ሂድ ቫሲያ በፉጨት የሚያብረቀርቅ ኮት ያለው አንድ ትልቅ የቢጂ ውሻ ከክፍሉ ጥልቀት በከባድ መርገጫ ወጣ በአስተዋይ አይኖች ዙሪያውን ተመለከተ ና ሳሻ ላይ ተቀመጠ ምናልባት ታስታውሳለህ። አዎ አውሂት ሰላም በል ቫሳያ ነቀነቀችው ሃርሊ ከሳሻ ፊት ለፊት ተቀምጦ መዳፉን ዘረጋለት ሁሉም ሰው ይረዳል ደህና በእርግጥ አገግሟል እንዴት ያለ ቆንጆ ነው ጓደኛሞች እንሆናለን ብይ ተስፋ አድርጋለሁ አየህኔ እንዳንተ ቁስ ያለው ቡግዳና በፕላስ የተለጠፈ ግሯን ለአሳሹ አሳየች እጆቿን ወደ ውሻው ዘረጋች ውሻው በማይታመን ሁኔታ ተመለከተቻት እባክ አላስቀይምህም ቫሳያ ሳቀች ሁሉም ነገር የሚጀምረው በዚህ መንገድ ነው በዚህ መሃል ላብራዶር ወደ ቦግዳና መጣችና መዳፏን ማሽተት ጀመረች ቦግዳና ከትልቅ ውሻ ቀጥሎ በጣም ደካማና መከላከያ የሌለው ይመስላል ከባድ ለስላሳ መዳፎች በጉልበቷ ላይ ተዘርግተዋል ቀጫጭን ጣቶቿን በሱፍ ውስጥ ቀዳች ልጅቷና ውሻው አይንተያዩ የሃርሊው ቡድን አሁንም በቁም ነገር ለመምሰል ለመቃወም እየሞከረ ነበር ግን ቀድሞውንም ከንቱ ነበር ለሶስት ቀናት ያህል አዝኖተኛ አልተነሳም እኔ እንኳን መጨነቅ ጀመርኩ ቬሲያ ወደ ሌላ የእንስሳት ሐኪም ለመደወል ፈልገዋል ሁሉም ነገር ቀድሞውኑ እንደ ነበረ ደህና አንሁን ግን እንደ ምንም ብዬ በማለዳ ከእንቅልፌ ነቃሁና እሱ ጠረቤዛው ላይ ቆሞ የትናንቱን ፒሳይን እየበላ ነው ተጓዘ አዎ ጂን አፍሳለሁ እንዴት መፈወስ እንዳለበ አታውቅም ኮስቴ አስገባ ያ ነው አንተ ጎበስ ከዛሬ ጀምሮ ወደ ውሻዬ አትቀርብም እስቲ የኔ ማን ለማን እንደሚሮጥ እኔ? ኮስቲያ ትልልቅ ጥርሶቹን አወጣ በእርግጥ እዚህ የቡና ቤት አሳላፊ አይደለውም ሲል ለቦግዳና ተናግሯል ለዚህ ብሩት እንድፎችን መሳል እና ስለዚህ ልብሶችን አደርጋለሁ ለትሸሚዞች ህትመቶች የዲዛይነር ልብሶች ቦርሳዎች እንዴት አስደሳች ነው የት ነው ማየት የሚችሉት አዎ ጣቢያ አለን ኮስቲያ ስልኩን ከኪሱ አውጥቶ ፎቶዎቹን ከፈተ የቦግዳና መዳፎች ሞቃታማ ና ጥሩ ማዕዛ ያላቸው ነበሩ ሃርሊ ከጆሮ ወደ አፍንጫው በተመለሱ ቁጥር ይላሷቸዋል ሁለቱም ካስቲያ እና ቬስያ እና ውሻው አንድ የሚያመሳስላቸው ነገር ይመስላል ትልቅ እና ጥብቅ መልክ ያላቸው በውስጣቸው ለስላሳ እና በፍጥነት ለፈገግታ ምላሽ ሰጡ ሰዎች ወደ ሳሎን ገቡና ከደማቅ ፀሐይ በኋላ ከፊል ጨለማውን በመላመድ ወደ ስቱዲዮ ውስጥ ለረጅም ጊዜ ይመለከቱ ነበር ልረዳ ነገር አለ ሆስቲያ ባለ ድምፅ ጠየቀ አዎ የእንቅሳትን ፎችን ማየት እንፈልጋለን ኮስቲያ ሳይወድ ወደ እነርሱ ሄደ መሙላት ስለሚፈልጉት ነገር አስበው ያውቃሉ ሳሻ ጠየቀች በትከሻ ምላጭ ላይ የበራሪ ወፎች መንጋ ቫሲያ ይህን ማድረግ ትችላለ ሽማግሌ በመካከላቸው ቀኝና ግራና ግራጫ ጉዳይ አለኝ በዚህ ማንኛውንም ነገር ማድረግ በምስማር በምስማርና በኳስ ነጥብ ብር መምታት እችላለሁ እርሱ በእርግጠኝነት እንደዚህ ባሉ ሙከራዎች ላይ ከወሰኑ ቬሴ ፈገግታ ትላልቅ እጆቹን በማሳየት ከስዕሎቹ ላይ ጥቁር መሳሪያዎቹ ሲዘረጉ ቦግዳና ወንበር ላይ ተቀመጠ ፈገግ ብላቀችን ትከሻዋን ገፍታለች የወይራ ቀለም ያለው ቆዳማ ቆዳ ማቆዳ ነበራት ሹል የትከሻ ምላጭ በድፍረት ወጣ ሳሻ ምቾት አይሰማትም በሚገርም ደስታ ትንሽ ደረቱ ላይ የሆነ ነገር ተጣብቆ የያዘ ና ልስላሴ መሆኑን ተረዳ ለደካማ ሴት ልጅ አስደንጋጭ ርኅራይ ኮስቲያ ተመልሶ በጥልቅ ባለ ወንበር ላይ ከጎኑ ተቀመጠ እነዚህን ሰዎች ያሱገድኳቸው በጭንቅ ነው አለ በመጀመሪያ ስለ ስእሎቹ ጠየቁ እና የስፖርት መልክ አለ የትኛው ጂም ነው የምትሄደው ከእኛ ጋር እንስራ በዋብያ አሉ ደህና ከትላንትናው የግብረ ሰዶማውያን ሰልፍ ነበር ወይም ወደ ቲቱሽኪ ሊቀጥሩ ፈልገው ነበር ስትልቫሳ ሳቀች በማን ውስጥ ሳሻ ጠየቀች በሌላ ቀን አንድ አትሌት ቫዲክ ቲቱሽኮ ታዋቂ ሆነ አሰማም ሳሻ ራሱን ነቀነቀ ለስፖርት ብዙም ፍላጎት የለኝም ይህ ስፖርት ሳይሆን ፖለቲካ ነው በተቃውሞ ሰልፍ ላይ ጋዜጠኞችን በማጥቃት አንዲት ሴት ደበደበ የአምኮቪች አትሌቶቹን ከፍሎ ከፍሎ በትግሉ ወቅት ፍላጎቱን እንደ ጠበቃቸው ይናገራሉ ሲል በኮስታያ ውስጥ አስፍሯል። እና ፕሬዝዳንቶ ናቸው ሳሻ ተገረመች ከጨረቃ ላይ የወደቅቅ ትመስላለ ምናልባት ኮፍያ እንዴት እንደሰረቀ ታሪኩን አልሰማህም ይሆናል እና ክርስቲያና ቬሲያ በደስታ በርስ መቆራረጥ አንድ ወጣት እድሜ ያገለገለ አንድ የዱኔስክ ሰው ታሪክ መንገድ ጀመረ አትሜታቫ ጋር ግራ ሼህ ገጣም ተብሎ ፍሬም ውስጥ እየማሉ ና አገር ዘርፏል ዝርዝሩን በመቶዎች ለሚቆጠሩ ጊዜያት ከአፍ ወደ አፍ እንደሚተላለፍ አፈ ታሪክ አጣጥመውታል ይህ ግን ያነሰ አስቂን አያደርገውም አንዴ ያንኩቪች ክላሲክን ለመጥቀስ ፈለገ እሱ ግን ሀረጉንም ሆነ የአያት ስም አላስታውስም ውበት ሁልጊዜ ያሸንፋል የሚል አባባል አለ ማን ነው የተናገረው ብሎ ጠየቀና በቦታው የተገኙትን ተመለከተ ረጅም ቆንብሎ ብሎ በአንድ ሰው በፍርሃት ተቋረጠ ውበት አለምን ያድናል ዶስቶዬቭስኪ ያኑኮቪች አዎ ውበት አለምን ያድናል ሲል ራሱን አስተካክሏል አንዴ ያኑኮቪች ለዩክሬን ፕሬዝዳንት እጩ ተወዳዳሪ መጠይቁን ሞላ ና በዘጠና ቃላት አስራ ሁለት ስህተቶችን ሰርቷል ባለ ሁለት ፕሮፌሰር እንደነበር ጽፏል ያምኮቪች ወደ ራሱ ምረቃ ሲሄድ የቬርኮቭና ራዳ በሮች ከነፋስ በፊቱ መዝጋት ጀመሩ አዲሱን ፕሬዝዳንት ሊመቱ ነበር እና በተመሳሳይ ጊዜ የኪየቭ ኮሪፍ ሽቼክ እና ሊቢድ መስራቾች የመታሰቢያ ሐውልት በዲኒፔር ላይ ወድቋል ምስራቃዊ ክፍል ወደቀ ብዙውን ጊዜ ሩሲያውያን ወደ ቁጣ የሚቀይሩት ብስችት እና ብስችት ዩክሬናውያን በሳቅ ገለሱ ሁኔታውን መለወት ካልቻላችሁ ቢያንስ ተደሰትበት በሚለው መርህ የኖሩ ይመስል አሳፋሪ ሳይሆን አሽሙር ሳይሆን ያውሳክ ነው ሳሻ በመገረም ተመለከተቻቸው ሩሲያውያን ዩክሬናውያንን እንደ ደደብ ትናንሽ ወንድሞች ድዎች በኢኮኖሚክስ እና በቴክኖሎጂ ረገድ ዘግይተው የሚይዙ ናቸው ሲል አሰበ ነገር ግን በዩክሬናውያን አስተሳሰብ ፍሱም የተለየ ነገር አለ ሰፊ ለአለም ክፍት የሆነ እና የሚለወጥ ነገር አለ በትክክል በቃላት መግለጽ ያልቻለው በነርሱ ውስጥ ለህይወትና ለውስጣዊ ነጻነት ልዩ ጥማትን ብቻ ተመለከተ ቦግዳና ህመሙን በጽናት ተሸከመ ምንም የተሰማት ታይመስልም መጨረሻ ላይ ብቻ ማሽኑ ለሁለተኛ ሰዓት የትከሻውን ላጅ ሲመታ ቦግዳና ትንሽ ገረጣ እና ከንፈሮቿን ታሰረች በትከሻው ላይ ያለው ቆዳ ወደ ቀይና ወደ ብተት ተለወጠ ኢኮሩ ያለማቋረጥ ፈሰስ። ቫሲያ በቦግዳና ላይ እየሰራች ሳለ ወደ ላይ የሚጣደፉ ወፎችን ቀጫጭን ኩርባዎች በማውጣት ሳሻ ስለ ራሱ እያሰበ ነበር ተምሳሌታዊ ትርጉም መያዝ አለበት የዚህ የህይወት ዘመን ትውስታ ከዩክሬን ጋር የተገናኘ ነገር ደስተኛ ዩክሬናውያን ልዩነታቸው ቫሲያ ከሳሻ ጋር ሥራውን ሲያጠናቅቅ ምሽት ላይ አስር ነበር አሁን የሳሻ ጂ ዲኤንኤ ሞለኪውል በሚመስል ግራፊክ ስፒል ላይ ተጠቅልሎ ነበር ሁለት መስመሮች የተለያየ ጌጣጌጥ ያላቸው ተሳስረው እና ተለያይተው እንደገና ለመገናኘት እና አዲስ ነጥብ ላይ ለመንካት ከጌጣጌጦቹ ውስጥ አንዱ የተጠለፈ እንድፍ ነበር ሌላኛው ደግሞ የሩሲያ ጅማትን ይመስላል ሁለቱም ንቅሳት በፓንታኖል ታክመው በቀጭኑ ፊልም ተጠቅልለዋል ቫሳያ ደህና በደስታ ይልበሱት ትከሻውን አራት ማዕዘን አድርጎ ወደ ቡና ቤቱ ሄደና ራሱን የአቢሲንቴ በጭቆ አፈሰስ ቦጎዳና ሃርሊን አክፎ ወንበር ላይ ደርቦ ረጅሙ የዩክሬን ቀን አብክቷል ክረምቱ በከተማው ውስጥ በድንገት ተጀምሯል የ30 ዲግሪ ሙቀት መተኛት ወይም በጣም እብድ ከሆነው ፍቅር የከፋ መስራት አልፈቀደም የቦግዳና አፓርታማ አየር ማከስከዣ አልነበረውም የክፍሏ መስኮቶች ወደ ምስራቃዊው ጎን ይመለከታሉ እና በማለዳ ደክሟትእና በላብ ተሸፍና በጠዋት ነቃች ሰውነቷ ለስላሳ ነበር በፀሐይ እንደተኛች ፀሐይ ልትመታ ነው እንዲህ ዓይነቱን አካል ካልጋው ላይ ለማንሳት ብዙ ጥረት አድርጓል እና በተሰበረ እግር እንኳን ቦግዳና ግን ከደካሞች አንዱ አልነበረም ሙዚቃውን ቾክ ብላ ከፍታ ወደ መሰዳጃ ቤት ወጣችና ራሷን ታትባ ገላዋን በቀዝቃዛ ውሃ ጠራረገች ከዚያም ቦግዳና ቡና ወስዶ ወደ ሰገነት ወጣ እዚያም በቅጠሎች ውስጥ የማይታዩ ውፎች በሚደወልች ውኸት ሰላምታትቷት ስቬትካ ያለ ምንም ማመንታት እንደገና በፓራሹት ዘል ነበር አንድ አይነት የሚበር ስሜት እንደገና አለኝ በተሻለ ሁኔታ ይነግሩኛል ሳሻ ከእርሱ ጋር መጠናናት ጀመረች ተግባራዊ የሆነው ስቬታ ስልኩን መለሰች ተጀመረ ጀመረ ቦግዳና ሳቀች በጥሩ ሁኔታ እያለን በቤቱ ውስጥ በክበቦች እንዞራለን እና ከዚያ እሱ ሁሉም የቦራ ጆሮዎቼን እየጮኸ ነበር ምን ያህል ይወዶታል እውነት ቦግዳና በጣም ደስተኛ ሆነ አዎ አድራሻህን ጠየቅኩት እቅፍ አበባ እንደሚልክ አስብ ነበር አይደለም ዛሬ ከእሱ ጋር ለእግር ጉዞ እንሄዳለን እና እሱ ለእርስዎ እንዴት ነው ቦግዳና አሰባ አሁን ትንሽ የተሸማቀቀ ፊቱን በግልጽ አስባለች በሰማያዊ አይኖቹ በጥልቅ ሲመለከተዋት ተሰማት ይህ መልክ የተረጋጋ የጠራ ሰማይ ይመስላል አንዳንድ ጊዜ በከተማይቱ ዙሪያ እንደዚህ ይራመዳሉ በዙሪያው ያሉት ነገሮች ሁሉ ይሽከረከራሉ ችሁሉና ጭንቅላተውን ወደ ላይ ከፍ ያደርጋሉ እና በዚህ ቀላልነት እና ማለቂያ በሌለው ሁኔታ በድንገት ይቀዘዛሉ በጣም ነው ብላ መለሰች እንደገና ተራመዱ አሁንም ቁምጣ እና ቲሸርት ለብሰው ሞቃት ነበሩ ቀዝቃዛ ውሃጠጡና እርስ በርሳቸው ፈሰሰ እንጆሪ እና የሎሚ አይስክሪም በልተው ጥርሳቸውን ቀዝቃዛ አድርጓል ትከሻቸውና ፊታቸው ቀስ በቀስ እየነደደ ጸጉራቸውም እየደበዘዘ ነበር ነጭ ጥርሶች በፀሐይ ላይ እንደ የሆሊውድ ተዋናዮች ያበራሉ አብረው የራስ ፎቶዎችን አንስተው ወዲያውኑ በኢንስታግራም ላይ ለጥፈዋል በበጋ የኬቭ አደባባዮችን እና ጎዳናዎችን ከሚሞሉት ወጣት ደስተኛ ትንዶች መካከል አንዱ ነበሩ በእግራቸው ውስጥ በደንብ የተሸፈነ መንፈሻ አገኙ ለስላሳ አረንጓዴ ሳር ክዳን አዲስ የተቆረጠ ሳር ይሸታል ከዚህ በፊት እዚህ ያልነበርኩም ምንድ ነው ይሄ ይህ የሆሎዶሞር ተጎጂዎች አዲስ መታሰቢያ ነው ሳሻ እና ቦጎዳና በደረቷ ላይ የስንዴ ጆሮዎች ይዛ ወደምትይዘው ትንሽ ልጅ ቅርጻቅርጽ በአገናዊ መንገዱ ሄዱ ከጋራ የእርሻ መሬቶች ለሶስት ስፔኩላት ሰዎች ሞት ተፈረደባቸው ወይም አስር ዓመት እስራት በ1932 እና 1933 በዩክሬን በርካታ ሚሊዮን ሰዎች በረሃብ ሞተዋል ስለሱ ታውቃለ ከትምህርት ቤት አንድ ነገር አስታውሳለሁ ስታሊን ሁሉን ምግቦች ከዩክሬን ወደ ውጭ በመላክ ሞስኮ ውስጥ አከማችቶ ለውጭ ገበያ ሸተ በኮሻሻ ማተራቀሚያዎች ውስጥ የሚበሰብሱ የስንዴ ተራራዎች አሉ ይላሉ ቦግዳና ከተለ እና እዚህ ሴቶቹ የቀረውን ለመመገብ ከልጆቻቸው አንዷም ከክለው ነበር የዚያን ጊዜ ፎቶግራፎች አየው ሰዎች ተኝተው በመንገድ ላይ ሲሞቱ በጣም አስፈሪ ስሎች ያኔ መኖር አልፈልግም ነበር ቬርኮቭና ራዳ ሞርን የዩክሬን ህዝብ የዘር ማጥፋት እንደሆነ አውቆታል ማለትም ስታሊን ሆን ብሎ ዩክሬናውያንን በረሃባረባቸው ታዲያ ምን ሆነ መሰላችው አላውቅም ከአስተያየቶቹ አንዱ ነው እኔ እስከ ማስታውሰው ድረስ በመላው የዩስኤሳ ረሃብ ነበር ሁለቱም በካዛክስታን እና በካውካሰስ ውስጥ ደረቅ አመት ነበር በእርግጥ ሩሲያ ሆሎዶሞርን አታውቅም እስከ ሰማኒያዎቹ ድረስ ስለዚህ ጉዳይ ለመናገር ፈስሞ የማይቻል ነበር እና ምናልባት ዩክሬናውያን ብቻ ሳይሆኑ ተሰቃዩ ነገር ግን በጣም የተናደዱ ነበሩ በረሃብ የሞቱ ብዙ ሚሊዮን ሰዎች ይህንን መብት የማይሰጡ ይመስላቸዋል ስታሊን ከሰዎች ጋር በሥነ ላይ አልቆመም እሱ ሁሉንም ክልሎች መልሶ ሰፈረ ክራይሚያ ካውካሰስ ምናልባት ወደ ሌሎች ግዛቶች ለመውሰድ ብዙ ካዛክሶች እና ዩክሬናውያን ነበሩ አየህ እዚህ ያሉ ሰዎች በጣም ነጻነት ወዳድ መዋጋትን የሚያውቁ ናቸው ለዛም ነበር ስታሊን የተጨነቀው የዩክሬን አጠቃላይ ታሪክ የነጻነት ትግል ነው መሬቶቿ ከምዕራብን ሆነ ከምስራቅ ያለማቋረጥ ይገዙ ነበር ዩክሬናውያን ሁልጊዜ ከአንድ ሰው ጋር ይጣላሉ አንዳንድ ጊዜ በምጣት አንዳንድ ጊዜ ከፖል አንጋሪዎች ኮሚኒስቶች ጋር በማንም ላይ መደገፍ አይፈልጉም ከአንዱም ሆነ ከሌሎች ሳሻ በጥሞና አዳመጠች እንደዚህ ያለ ተወላጅ ወንድማማች ሀገር ግን ፍሱም የተለየ ታሪክ ያለው ግን ስለ ስክሬስት እና ቬርካ ሴርዶች ጋር በስተቀር ስለ ምን እናውቃለን ነገር ግን በሩሲያ ላይ ትልቅ የሆነ ታሪካዊ ቅሬታ እንዳላቸው ተገለጠ እኛ ራሳችንን እንደ ደጋፊዎቻቸው ቁጥራለን። ቦግዳና እና እው ሁልጊዜ በአንድ ሰው ተናደድኩ አለች በትምህርት ቤት የተጠናወን የዩክሬን ስነ ጽሑፍም ካስታወሱ እንዴት ያለ ጉጉ ነው ውስጥ ስላለው ህይወት ሁሉ ያለክሳሉ እና ያጉረመርማሉ ሁሉም ሰው እየጨቆነ ነው ከሁሉም እየጫኑ እና እየጨመቁ ነው ይላሉ የጭንቀት ልክሶና እና ማልቀስ ሁሉም ህይወት በዚህም ምክንያት ነፍሳችንና ስጋችንን ለነጻነታችን አሳልፈን እንሰጣለን ነጻነት ዋናው ነገር ነው ዩክሬናውያን ለሱ ለመሞት ዝግጁ ናቸው ፓርኩን በክበብ አልፎ ሳሻ እና ቡግዳና እንደገና ሰፊ መንገድ ላይ ያገኙ ያለፈው መንፈስ ተበታተነ ሰላ ሁለተኛ ዓመት ቀረ መኪኖች ድጋሚ እየበረሩ ውድ የሆኑ የጉቶሽ ምልክቶች በማይደረስበት ሁኔታ ፈርተው ነበር የዘመኑ ሰዎች በደንብ የተገቡ ና የሚያምሩ ወደ ንግዳቸው ችኩለው አልሆኑም ትልቅ የሆነ ቦታ ላይ የሚያሰቃይ ስሜት አልቀረም ለማን የጎዳና ላይ ጅብ መጨናነቅ መቼውን አፖካሊፕስ እንደሚያስተላልፍ ነገር ግን ማንም ትኩረት የሰጠው የለም ከአላፊ አግዳሚ ተነትለው ክፍት በሆነው በረንዳ ላይ ባለው ጠረጴዛ ላይ በመታጠቢያ ገንዳዎች ውስጥ ደማቅ አበባዎች ባለው የዊኬራ ተቀመጡ ጥብስ ታዟል አመሻሹ ላይ አስቀድመ በእግር ተጓዝክ ቡግዳና ጠየቀ ነገ ደግሞ የጎዳና ላይ ምግብ ፌስቲቫል ይከፍታሉ እንሂድ ወደ እግርህን ስለ በጣም እድለኛ ነኝ ብዬ አስባለሁ ሳሻ መለሰች ክራንች ባይኖሩ ኖሮ እኔ ከአንተ ጋር አልቆይም ነበር